የተመድ የሰብአዊ መብቶች መርማሪ ኮሚሽን በትግራይ የተፈጸሙት ወንጀሎች በተመለከተ ያወጣው ሪፖርት መልካም ጅማሮ መሆኑን በመግለጽ ከዚህ ባለፈ ግን ወንጀሉ በተፈጸመበት ቦታ ተገኝተው እውነታውን የሚያጋልጥ መርመራ እንደሚያስፈልግ የትግራይ ጀኖሳይድ ጥናት ኮሚሽን ኮሚሽነር የማነ ዘርአይና የህግ ምሁሩ አቶ ዳገት ኃይለ ኪሮስ ይገልጻሉ። እንደ ሪፖርት በአጭር ጊዜ ተሰርቶ ትልቁን ምስል በመጠኑ ለማሳየት ያደረገው ሙከራ በጣም የሚያበረታታ ሙከራ ነው። አንድ መርማሪ ተራ መርማሪ ፖሊስ እንኳን የተበዳይ ቃል መስማት አለበት። ቃል የተበዳይ ቃል አልተሰማም እስካሁን። ምርመራ ሲካሄድ ወንጀል የተፈጸመበት አስከሬን ይሁን ቦታ ይሁን ህንጻ ይሁን ፋብሪካ ይሁን መታየት ነበረበት፣ መቀረጽ ነበረበት፣ መስማት ነበረበት። ለተበዳይ ያለመውረዱ ይሄ ችግር ያለበት መሆኑን የገለጽን። ምርመራውን በጠቅላላ ሲታይ ግን ጥሩ ነው። እነሱም ሲገልጹ ሲደመድሙ ሪፖርቱ ጉድለት አለበት ነው ያሉት። አጠናቀናል አላሉ። በሪፖርቱ ላይ የጀኖሳይድ ወንጀሎች በዝርዝር የተካተቱ ቢሆንም ነገር ግን ጥናትና ምርምሩ ገና ያላለቀ በመሆኑ ዓለም በትግራይ እየተፈጸመ ያለው እንደ ህዝብ የማጥፋት ወንጀል በስሙ መጥራት አልቻለም ሲሉም ገልጸዋል። ኢንቴንሽን እንዳለ የማጥፋት ኢንቴንሽን የመጉዳት ኢንቴንሽን ብቻ ሳይሆን ከመጉዳት ፍላጎት በዘለለ የማጥፋት ፍላጎትም መጉዳት ግለሰብን ልትጎዳት ይችላል። ስለዚህ ሌላ ወንጀል ይሆናል በሰብአዊነት ላይ ተፈጸመ። የመናደድ ብቻ አይደለም የማጥፋት ማንንም ማጥፋት ታርጌት ግሩፕን የትኛው ታርጌት ግሩፕ ትግራይ የተባለው ታርጌት ግሩፕ እንደሆነ በደንብ ያደየበትና ምንድነው የሚለው ኢንተንት ቱ ዲስትሮይ አን ኢትኒክ ግሩፕ ብሎ ነው የሚያስቀምጠው። ሰነዱ ሲታይ ግን የጄኖሳይድ ኤሌመንት የጄኖሳይድ መስፈርት አሟልቷል በሚገባ። ዋናው ቁም ነገር መርማሪው ቡድን ያወጣው ሪፖርት የጦር ወንጀለኝነት ወይም ሰው ፍጡር መሆን ሳይሆን ያው በዝርዝር ያለው ነገር ነው መታየት ያለበት ማለት ነው። አሁን ሴቶችን ሲደፍሩ ደምሽን አጥደዋለሁ የሚል ነው። ይሄ ቃል በቃል ራሱ ጄኖሳይድ ነው። ከምርመራ በኋላ ምርመራው ሁለተኛ ሶስተኛ ዙር ተጠቃሎ ወደ አቃቤ ሕግ ነው የሚሄደው፣ ወደ ከሳሽ አካል። ይሄ የሚከስ አካል የሰነድ ሲደርሰው ይሄ ምርመራ ሲደርሰው የምርመራ ይሄ ድርጊት ወዴት ነው መውደቅ ያለበት? ክራይም አገንስት ሂውማኒቲ ነው ወይ ጄኖሳይድ ነው ብሎ ድምዳሜ የሚሰጥ ሌላ አካል ደግሞ አለ። ተገቢውን ምርመራ ተካሂዶ ወንጀለኞች ወደ ፍርድ እንደሚቀርቡ አያጠራጥርም ያሉ ሲሆን የፋሽስቱ ቡድን የትግራይ ህዝብ የማጥፋት ተግባሩ አጠናክሮ እየቀጠለበት እንደሆነም አክለዋል። ጊዜ ሊረዝም ይችላል በዓለም ታሪክ እንደምናየው፣ ግን ዓለም ሀቋን ያቃታል። በትግራይ ጉዳይ ላይ ጊዜም ይረዝማል የሚል ሀሳብ የለኝም። ምክንያቱም በጣም ጥልቅ በሆነ ለየት ባለ መልኩ ነው ወንጀሉን የፈጸመው። ሌሎች ቦታ ላይ የማታገኘው የጄኖሳይድ ወንጀል ነው የተፈጸመው። እነዚህ ሰዎች ወደ በተለያየ መልኩ ወደ ፍርድ መቅረባቸው መቀጣታቸው የማይቀር ነው። ጭፍጭፋው እየቀጠለ ነው። አሁንም በአዲዳሮ እያየነው ነው። ስለዚህ በተግባር መንግስት የሚገልጸው ገለጻና በመሬት ላይ ያለ የተለያየ ነው። መንግስት የመስቀል በዓልን እንኳን አደረሳችሁ ለማለት ጠቅላይ ሚኒስትሩ አብይ አህመድ ሰላም ከመንግስት በላይ የተታገለተ የለም ብሎ መግለጫ ሰጥተዋል። በተግባር ያለው ግን በአንድ ሰዓት ልዩነት በሁለት ሰዓት ሶስት ሰዓት ልዩነት መስቀል የተሰጠው መግለጫ የመንግስትና በተግባር የተፈጸመው ጭፍጨፋ እያየን ነው። አንደኛ በመንግስት ደረጃ ተጠያቂነት አለ፣ በመንግስት ደረጃ በአቋም ደረጃ። ሁለተኛ በፓርቲ ደረጃ ተጠያቂነት አለ። ሶስተኛ በግለሰብ ደረጃ ተጠያቂነት አለ። ከህጋው ውሳኔ በኋላ ደግሞ የደረሰው ጉዳት ወደ መካስ ወደ ነበረበት ወደ መመለስ ደረጃ ይሄዳል ማለት ነው።